የጠራንና የሰበሰበን አምላካችንና አባታችን ምስጋና የሚያውቅ ሕዝብ ምስጉን ነው። እልልታ የሚያውቅ ሕዝብ ምስጉን ነው። እኛ ደግሞ እግዚአብሔርን እንዴት ማመስገን እንዳለብን እናውቃለን። ስለዚህ ለእግዚአብሔር የሚሆነውን የሕይወታችንን መገዛት የነፍሳችንን የመንፈሳችንን እና የስጋችንን መገዛት ለሚገባው አምላካችን ለእግዚአብሔር አቅርበናል። ኢየሱስ ለዘላለም ጌታ ነው። ደግሞ በቃሉ ስልጣን እግዚአብሔር እያንዳንዳችንን ያስተምረናል። የእግዚአብሔር ቃል ሕይወት ነው። መኖር የሚቻለው በእግዚአብሔር ቃል ነው። ሃሌሉያ! ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ዛሬ እንደ እግዚአብሔር እንደ አምላካችን ቅዱስና ዘላለማዊ ፈቃድ የምንማርበት የትምህርታችን ርዕስ ለሰይጣን መልካም አትሁኑ በሚል ነው። ለሰይጣን መልካም አትሁኑ ዱ ኖት ቢ ናይስ ቱ ዴቪል በሚል ርዕስ ነው የምንማረው። የዚህ ትምህርት መሰረታዊ አጀንዳ እና ዓላማው ሰው ጠላቱን በአግባቡ አውቆ ከእግዚአብሔር ጋር ያለውን መንፈሳዊ ሕይወት አጠቃላይ መንፈሳዊ ሕይወቱን በተሻለ አሸናፊነት መኖር እንዲችል ነው። ዓለማችን ከተፈጠረችበት ጊዜ ጀምሮ እግዚአብሔር ያደረገውን ነገርና በሰማያት የተፈጠሩትን ታሪክ መጽሐፍ ቅዱስ አስፍሮ ስላስቀመጠው ዓለም ከተፈጠረ ጀምሮ ያለውን አካሄድ የሰው ልጆችን የሕይወት ታሪክ በእግዚአብሔር ቃል ውስጥ ሙሉ በሙሉ ተጽፎ እናገኛለን። ማለት ሰው እንዲያውቀው የተፈቀደለት ምስጢር በሙሉ በእግዚአብሔር ቃል ውስጥ ተጠቅሷል። የሰይጣን አወዳደቅ እና የሰው ልጅ አፈጣጠር ከሰይጣን ውድቀት በኋላ ደግሞ የሰው ልጅ ውድቀት እንዴት ባለ መንገድ እንደተከናወነ ግልጽ በሆነ መንገድ የእግዚአብሔር ቃል አስቀምጦታል። እግዚአብሔር ለምንድን ነው እነዚህን ታሪኮች በታላቁ መጽሐፍ ውስጥ ሊያስቀምጥና ሊያስተምረን የፈለገው ለምንድን ነው ስንል እኛ ውስጥ ያለው የእግዚአብሔር ሕይወት አሸናፊ ሕይወት ዘላለማዊ ሕይወት ስለሆነ ጠላት ዲያብሎስ እሱ ራሱ በወደቀበትና በኋላም ደግሞ አዳምንና ዘሩን በጣለበት የሽንፈት ሕይወት እንዳንኖር መሰረታዊ የሆነ ዕውቀት ሊያስጨብጠን ስለሚፈልግ ነው። እንዴት ተፈጠርን፣ እንዴት ወደቅን የሚለውን እንድናውቅ ያደረገው ነቢያትም ሆነ የሕግ መጻሕፍት የመዝሙራት መጻሕፍት ስለ ሰው ልጅ ዘላለማዊነትና በእግዚአብሔር አምሳልና ባህሪ መፈጠሩን ያረጋግጣሉ። ጠላት ዲያብሎስ ጠላት የሚለውን ስያሜ ከማግኘቱ በፊት አሳጅ የሚለውን ስያሜ ከማግኘቱ በፊት እሱ ራሱ እግዚአብሔር ከፈጠራቸው መልካም ፍጥረታት መካከል አንዱ ነበር። ይሄንን ትምህርት ስንማር ሰይጣን እንዴት ባለ መንገድ እንደወደቀና ትላንትና የነበረውን ማንነት በጥቂቱም ቢሆን ማየት ያስፈልጋል ብዬ አምናለሁ። ሰው ጠላቱን ካወቀ ከጠላቱ ጋር እንዴት መኖር እንዳለበት ያውቃል፣ ወይም ደግሞ ጠላቱን እንዴት መቅጣትና ማሸነፍ እንዳለበት ያውቃል። ስለ ጠላቱ የማያውቅ ሰው እንዴት አድርጎ ሊያጠቃው እንደሚችል ሊያውቅ አይችልም። ስለዚህ ሙሉ መረጃ ስለ ጠላት ዲያብሎስ ሰዎች ሊኖራቸው ይገባል። ስለ እግዚአብሔር እንደምንማረው ሁሉ ስለ ጠላታችን ስለ ዲያብሎስ ምንነት አሳምረን ማወቅ መቻል አለብን።
የጦር ሜዳ ውሎችን ስንመለከት የጠላትን የማጥቃት ዘዴና የፍልሚያ መሳሪያዎች አስቀድሞ በስለላ የሚጋጠመው የጦር ባላንጣ ይሰልላል፣ ያጠናል። ያ አገር በጠላትነት የተነሳ አገር እንዴት ባለ መሳሪያና የጦርነት ስልት እንደሚዋጋ አስቀድሞ ያውቃል። መውጫውን መግቢያውን ያውቃል። ለምንድን ነው ይሄንን የሚያደርገው ስንል ውጊያውን በትክክል መዋጋት እንዲችል በሚመጣበት መንገድ መመለስ እንዲችል ነው። እኛም የጠላታችንን የጥንተ ጠላታችንን የዲያብሎስን ማንነት በአግባቡ መረዳታችንና እንዴት ባለ ሁኔታ ህይወታችንን ሊቀጣ እንደሚመጣ ህይወታችንን ሊያበላሽ እንደሚመጣ አስቀድመን በማወቅ በተጠንቀቅ መንፈሳዊን ውጊያ እንድንዋጋ ሰይጣን ይህንን ስም ከማግኘቱ በፊት ኪሩብ ተብሎ ይጠራ ነበር። ኪሩብ ነው ስሙ። ኪሩብ ይሄ በሕዝቅኤል ትንቢት ላይ ተጽፎ የምናገኘው ስያሜው ነው። ሕዝቅኤል ምዕራፍ 28 እናወጣና እናነበዋለን። ይሄ አይነት ስያሜ የነበረውና በጣም በክብር በእግዚአብሔር ዙፋን ይቆም የነበረው መጋረጃ ይከፍትና ይዘጋ የነበረው መልአክ አሁን ያለውን ማንነት ከመያዙ በፊት ምን ነበረ ለሚለው ታሪኩ ምንጭ የሚሆነን ታሪኩን የሚያስረዳን ሕዝቅኤል 28 ከቁጥር 11 ጀምሮ እስከ 19 ያለው ክፍል ነው። በደንብ ሰዎች ያንን ማንበብ አለባቸው። ይሄ በቅኔ የቀረበና የተነገረ ነገር ነው። በቅኔ በጢሮስ ንጉሥ ላይ ሙሾ አሟሽተ ወይም አሙሽተ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላ ውበትም የተፈጸመ መደምደሚያ አንተ ነህ። ስለዚህ የጢሮስ ንጉሥ በዘመኑ የነበረው ይሄ ሕዝቅኤል የተባለው ነቢይ በሚናገርበት ዘመን የነበረው ንጉሥ ማንነቱና ይኖር የነበረው የህይወት ስታይል ስለ እግዚአብሔር መልአክ፣ ስለ ወደቀው መልአክ፣ ስለ ዲያብሎስ ከሱ ጋር በቅኔና በጥበብ የዛኛው ውድቀት ውስጥ የዚህኛውን አስገብቶ የጢሮስ ንጉሥ ንግስና ውስጥ የዲያብሎስን ታላቅነት እየተናገረ ቅኔ ሙሾ አሞሽተህ ተናገረው ይለዋል። ነገር ግን መጽሐፉን በደንብ በአውዱ መሰረት ስንመለከት የሚናገረው ስለ ጢሮስ ንጉሥ ሳይሆን መደምደሚያ ውበት የነበረውን የዲያብሎስን ማንነት ቅኔ ነው። ይሄ ሰምና ወርቅ ያለው ነገር ነው። ኦኬ። ምክንያቱም በዚህ ትንቢት ውስጥ የተጠቀሱት ነገሮች በጢሮስ ንጉሥ ላይ በህይወቱ ላይ ያልተፈጸሙ ነገሮች አሉ። ለምሳሌ በእግዚአብሔር ገነት በኤደን ነበርክ የሚለው ቃል ቁጥር 13 ላይ ስትመለከቱ በኤደን ገነት አልነበረም ጢሮስ። ስለዚህ እየተናገረ ያለው ስለማን ነው? ስለወደቀው መልአክ ነው ማለት ነው። ስለወደቀው መልአክ እንቁስ ሁሉ ሰርዲዮን፣ ቶጳዚዮን፣ አልማዝ፣ ቢረሌ፣ መረግድ፣ ኢያሰጲድ፣ ሰንፔር፣ በሉር፣ የሚያብረቀርቅ እንቁ፣ ወርቅ ለብሰህ ነበረ። የከበሮና የእምቢልታ ስራ በአንተ ዘንድ ነበረ፣ በተፈጠርክበት ቀን ተዘጋጅተው ነበር ይላል። አንተ ልትጋርድ የተቀባ ኪሩብ ነበርክ። የተቀባ ኪሩብ እግዚአብሔር የቀባ ከፍጥረታት ሁሉ የሚገርም መልክ፣ የሚገርም የተደመደመ ውበት፣ ስልጣንና ክብር፣ በእግዚአብሔር ፊት በእሳት ድንጋዮች መካከል የሚመላለስ በጣም ትልቅ የከበረ ፍጡር ነበር። በተፈጠርክበት ቀን የሚለው ቃል እውነትም ሰይጣን እግዚአብሔር የፈጠረው የተወደደ መልአክ እንደነበረ፣ በእግዚአብሔር ፊት የተወደደ መልአክ እንደነበረ ያሳያል። የሚገርም ነው። ኪሩብ የሚለው ቃል ይሄ በእግዚአብሔር ዙፋን ከሌሎቹ መላእክት ይልቅ ቅርብ ከነበሩት መላእክት አንዱ ነበር ማለት። ኪሩብ እንደዚህ ነው፣ የሚጋርድ
በጌታ ዙፋን ፊት የማይታጠው መላእክት ናቸው። በቃ ይሄ አይነት ክብር የነበረው ነው። ከዛ በኋላ ቀጥሎ ያለውን አንብቡ። በእግዚአብሔር ተራራ ላይ አኖርኩ፣ በእሳት ድንጋዮች መካከል ተመላለስክ። ማለት እሱ የሚያውቀውና እሱ ያየው ሌላው ፍጥረት ያላየው ሚስጥር ሁሉ አለ። የሚገርመው ሌላው ፍጥረት ያላየው ሌሎቹ መላእክት ያልገባቸው ነገሮች ሁሉ አለ። እግዚአብሔር እንደዚህ ይሰራል። ባይዞ አይደለ አሰራር አለው የራሱ ይሆን። አሁን ለምሳሌ 12ቱን ሐዋርያት ስትመለከቱ ከ12 ውስጥ 3ቱ ሚስጥር የሚያዩ ናቸው። ጴጥሮስ፣ ዮሐንስ እና ያዕቆብ ጌታ የሆነ ቦታ ሲሄድ ይዟቸው ይሄዳል። ከሌሎቹ የተለየ ቅርበት አላቸው። እንዲህ ይሰራል እግዚአብሔር። ክብር ምስጋና ለስሙ ይሁን። መጽሐፍ ምን ይላል? እግዚአብሔር ለወዳጆቹ ሳይናገር ምንም አይሰራም። ሃሌሉያ። በባይዞ በቀረብነው ቁጥር እግዚአብሔር የሚገልጥልን ሚስጥር አለ። ወዳጅ ስንሆን ስንጠጋው ከሌሎች ይልቅ ለእኛ የሚያስተምረን ነገር አለ፣ የሚያሳየን ሚስጥር አለ። ዲያብሎስ እንደዚህ ነበረ። የሚገርማችሁ ከመውደቁ በፊት ይሄ ነበረ ማንነቱ። ከተፈጠርክበት ቀን ጀምረ በደል እስኪገኝብት ድረስ በመንገድ ፍጹም ነበርክ። ምን ማለት ነው? በደል እስከሚገኝበት ዘመን ድረስ ቁጥሩ ለማይታወቅ ረጅም ዘመን በዚህ አይነት ክብር ኖሯል ማለት ነው። ቁጥሩ አይታወቅ ስንት ዘመን እንደኖረ ቁጥሩ አይታወቅ። አንዳንድ ሰዎች ቁጥር ለመገመት ይሞክራሉ። ውቅያኖስን በማንኪያ እንደ ማለት እሱ የኖረበት ዘመን ከእግዚአብሔር ጋር የቱን ያህል እንደሆነ አይታወቅም። ራሱ በእግዚአብሔር ቀን በእግዚአብሔር ዘንድ አንዲቷ ቀን እንደ 1000 ነው የሚለው መጽሐፍ። አይታወቅም። ያ ማለት አይታወቅም ማለት ነው። እኛ ቁጥሩን እከሌ ስንል እግዚአብሔር የሚቆጥረው ግን በሌላ መንገድ። የብርሃን ዘመን ነበረ ሌላ። ያም ሁሉ ዘመን ኖሯል ማለት ነው። ኢቭን የሚገርማችሁ በብዙ የመጽሐፍ ቅዱስ ምሁራን ዘንድ የስድስቱ ቀን ፍጥረት ስድስት ቀን ነው ወይ የሚል ክርክራል እይታል። ስድስት ቀን ብቻ ነው ወይ እግዚአብሔር እንደው በስድስት ቀን ነው ወይ የፈጠረው የሚል ጥያቄ የሚያስነሳ ብዙ ነገር አለ። ምክንያቱም የእግዚአብሔር ቀን አቆጣጠር ከሰው ጋር አንድ አይደለም፣ አንድ አይደለም። ስለዚህ ለማይቆጠሩ ዘመናት በብዙ ክብርና ማዕረግ ከእግዚአብሔር ጋር ኖሯል። ኪሩብ ሆኖ ኪሩብ ሆኖ ኖሯል። ምን እስኪገኝብህ ይላል? በደል በደል በድሏል ማለት ነው። ማንን? እግዚአብሔርን ነው የበደለው። እግዚአብሔርን ነው የበደለው። ማንም አላስተማረውም። ደግሞ ማንም ከሱ በፊት በደልን ያደረገ ማንም የለም የለም። የበደል መጀመሪያው ማን? ሰይጣን ነው። በቃ ሰይጣን። ለሰው ልጅ ክፋትን ያስተማረው ማን? ሰይጣን ነው። በእባብ ገላ ተሰውሮ ገብቶ ያንን እሱ የወደቀበትን ክፋት በሰው ደም ውስጥ የጨመረው ሰይጣን። ወገኖቼ ጠላታችን ማን ነው? ሰይጣን ነው። በቃ ይሄንን ሰው መርሳት የለበትም። በተለይ መንፈሳዊ ሰው እንዲህ ካለው እውነት ራሱን ዞር ማድረግ የለበትም። ሰው መመልከት ከጀመረ የሚስተው የሚያጠፋው ብዙ ነገር አለ። ስለዚህ በደል እስከሚገኝብህ በመንገድ ፍጹም ነበር፣ ፐርፌክት ነበርክ ማለት ፍጹም። አይገርማችሁም? ፍጹም ነበር። በንግድ ብዛት ግፍ በውስጥ ተሞላ፣ ኃጢአትንም ሰራ። ስለዚህ እንደ ርኩስ ነገር ከእግዚአብሔር ተራራ ጣልኩ። የምትጋርብ ኪሩብ ሆይ ከእሳት ድንጋዮች መካከል አጠፋው ይላል። እዚህ ፍርድ። አሁን ይሄ የመጀመሪያው የእግዚአብሔር ጀጅመንት ማለት ይሄ ነው። ባይዘው the first judgment of God ጠላት ዲያብሎስን የጣለበት ሂደት ነው። በቃ እግዚአብሔር ፈራጅ ነው ስንል እዚህ ጋር ነው የሚጀምረው። ያሳየዋል። አቅሙን ፈትሾ ዞር ዞር ብሎ የሆነ የታዘበው ነገር አለ። ከዛ እግዚአብሔርን መበደል ሲጀምር ሲጥለው ነው ራሱን የሚያውቀው። ሲጥለው ሲፈርድበት ፍጡር መሆኑ ገባ። ልክ ሲፈርድበት። ፍርድ ከሌለ ሰዎች ፍጡር መሆናቸውን ይረሳሉ። ባይ ዘ ወይ ፍርድ ከሌለ እግዚአብሔር ሳይፈርድ የሚኖር የሚመስላቸው ሰዎች ቅጣት ሲጀምር እግዚአብሔር አለ ማለት ይጀምራሉ። ልክ እንደ ናቡከደነጾር 7 ዓመት እንደ ከብት ሳር ሲያስበላው
የሰማይ አምላክ እግዚአብሔር በሰማይ እንዳለ አሁን አወቀዋል። ከሰባት አመት በኋላ ከሰባት ከቅጣት በኋላ ሰው የሚያውቀው እንደዚህ ፍጡራን የሚያውቁ ስለዚህ የእግዚአብሔር ፍርድ አስፈላጊ ነው። አስፈላጊ ነው ፍጡራን ፍጡርነታቸውን እንዲያውቁ። በውበት ምክንያት ልብ ቆርጧል። you see ምንድነው ሪዝኑ? የዲያብሎስ መውደቅ ምክንያቱ ምንድነው? መንስኤው ስንል በውበቱ ምክንያት በተሰጠው እግዚአብሔር በሰጠው ራሱ እግዚአብሔር በሰጠው ነገር እግዚአብሔር ላይ መመካት ጀመረ፣ መኩራት ጀመረ። በጣም መጥፎ ነገር። መጽሐፍ ምን ይላል? ጌታ ኢየሱስ ተከታዮቹን ሲያስጠነቅቅ ምንም ነገር አድርጉ አለ። ምንም ነገር ስሩ እኛ የማንጠቅም ባሪያዎች ነን ብሎ ምንም ነገር አድርጉ። እሳት ከሰማይ አውርዱ፣ አጋንንትን በስሜ አውጡ፣ የፈለጋችሁትን ነገር አድርጉ፣ ነገር ግን እኛ የማንጠቅም ባሪያዎች ነን በሉ። እግዚአብሔር እንደዚህ ነው የሚፈልገው። በእሱ ስፍራ ላይ ማንም እንዲቀመጥ አይፈልግም። እሱ ሰርቶ ነው። አሁን ይሄ ሁሉ ነገር የመጣው ከማን ነው? ከእግዚአብሔር። ሁሉ በእርሱ ለእርሱ ከእርሱ ሆነ። ለራሱ ነው እግዚአብሔር ያዘጋጀው፣ ከእርሱ ነው የሆነው። ስለዚህ ማንም ያንን ነገር እንዲቀናቀንና እንዲነካበት አይፈልግም። እኛ እንኳን ያፈራናትን ነገር ሌባ እንዳይሰርቅብን እንዴት ነው የምንጠብቅ? እንዴት በቃ ተጠንቅቀን ያለችንን ነገር እንዲነካብን አንፈልግም። እግዚአብሔርን በክብሩ እንዲህ ነው የሚጠነቀቀው። ጣልቆ ልብ ስለቆራ በውበት ደግሞ ያ ውበት ምንጩ እግዚአብሔር እኮ የተደመደመ ውበት ነበረው። አሁንም ሰይጣንን ጭራቅና ቀንድ የሚጠብቁበት ሰዎች አሉ። በቃ በጣም አስፈሪ ሆኖ የሚገለጥ የሚመስላቸው ነው። በውበቱ የተደመደመ እግዚአብሔር ስለ ጸጋ ስጦታው ምን አይልም፣ አይጸጸትም። ስለዚህ ሰውየው ቢበድልም ወይም ደግሞ ያ መልአክ ቢበድልም ጸጋውን እንዳለን የተፈጥሮ ስጦታው እንዳለን ምንም የሚነካ ነገር የለም። ስልጣኑ ግን ይገፈፋል፣ ኃይሉ ይመጣል፣ ኃይሉ ይመጣል። ምልክቱ ግን ይኖራል፣ ምልክቱ ይኖራል። ስለዚህ ከክብሬ የተነሳ ውበትህ በውበት ምክንያት ልብ ቆርጧል አለ። ቀጥሎ ከክብርህ የተነሳ ጥበብህን አረከስክ። ክብሩ ደግሞ ምን አይነት ነው? ከሌሎቹ መላእክት ከፍ ያለ ነው። ኦኬ፣ አሁን ያንን ቦታ እግዚአብሔር ቀጥሎ ለማሰጠው ለሚካኤል ነው የሰጠው። ባይ ዘ ወይ ሚካኤል ነው የዲያብሎስን ስፍራ የወሰደው። የመላእክት ሁሉ አለቃ ማን ነው? አሁን መጽሐፍ የሚለው እውነት ነው። ማን ነው አለቃው? ሚካኤል ነው። ያ ቦታ የማን ነበር? የሳጥናኤል ነበር፣ ወይም ደግሞ የዲያብሎስ ነበር። የምትጋርድ ኪሩብ ተብሎ የተጠራው ባይ ዘ ወይ የዲያብሎስ ስያሜ በዚህ በላቲን ቋንቋ ሉሲፈር ተብሎ ይጠራል። ሉሲፈር ይሄ ሉሲፈር የሚለው ቃል የመጣው ከላቲን ቋንቋ ከላቲንኛ ነው የተገኘው። ምን ማለት ነው ትርጉሙ? ዘ ሞርኒንግ ስታር የአጥቢያ ኮከብ ማለት ነው። የአጥቢያ ኮከብ ይኸው አጥቢያ ላይ ከፀሐይ ብርሃን በበለጠ ነገር ነው የሚያበራው። ይታያል። ፀሐይ ብርሃኗ ወጥቶ እንኳን የአጥቢያ ኮከቡ ምን ይሆናል? ይታያል። ያ ማለት ምንድን ነው? ከምስራች ጋር፣ ከደስታ ጋር፣ ከክብርና ከውበት ጋር የተቆራኘ ማንነት ነው ያለው። ይሄንን ስያሜ ቡልጋት ተብሎ የሚጠራ የላቲን ባይብል ሲተረጎም አብሮ የገባ ቃል ነው። ጀሮም የሚባል የላቲን ቋንቋ ተናጋሪ ወይም የሮም ቤተክርስቲያን መነኩሴ የነበረ ሰው ባይብልን የተረጎመላቸው እሱ ጀሮም የሚባል ሰው ነው። እሱ ሲተረጉመው ባይብልን ይሄ የአጥቢያ ኮከብ የሚለውን ሉሲፈር ብሎ አስፍሮታል ማለት ነው። የአጥቢያ ኮከብ የምትጋርድ ኪሩብ እየተባለ ነው የሚጠራው። ስለዚህ ክብሩ አስመክቶታል ማለት ነው። ሁለተኛው ውበቱ አስመክቶታል፣ ክብሩ አስመክቶታል። አያችሁ፣ ጥበቡን አርክሷል። ከዛ በምድር ላይ ጣልኩ ያዩህም ዘንድ በነገስታት ፊት ሰጠው። በበደል ብዛት በንግድህም ኃጢአት መቅደስህን አረከስክ። ይሄ ማንነቱን ነው መቅደስ የሚለው
ፐርሰናሊቲው የተለየ የእግዚአብሔር ማደሪያ የክብሩ መገለጫ በጣም የሚገርማችሁ እንዲህ ይላል ስለዚህ እሳትን ከውስጥ አውጥቻለሁ በጣም ከባድ ቃል ነው በጣም እሳትን ከውስጥ አውጥቻለሁ ምን ማለት ነው አሁን የወደቁትን መላእክት ምንድን ነው የምንላቸው ርኩሳን መናፍስት ማለት ነው ርኩሳን መናፍስት ማለት እሳቱ የወጣባቸው መንፈስ ቅዱስ የሚቀድሰው መንፈስ የሌላቸው የረከሰ መንፈስ ያለባቸው ከእግዚአብሔር ያልሆነ ክፋት የሞላበት ጠብ የሞላበት እርግማን የሞላበት ተንኮል የሞላበት መንፈስ ነው ውስጣቸው ያለው የእግዚአብሔር እሳት የእግዚአብሔር መንፈስ ውስጣቸው የለም ለዚህ ነው ኢየሱስ በሚለው ስም እናስጮሃቸው ክብር ለኢየሱስ ይሁን ሃሌሉያ የለማ የእግዚአብሔር መንፈስ ውስጥ ስለሌለ ኢየሱስ የሚለውን ቃል መቋቋም አይችልም ይሄ ደግሞ አይደለም በመላእክት በሰዎችም ዘንድ ይሰራል ሰዎች የእግዚአብሔር መንፈስ ውስጣቸው ከሌለ ኢየሱስ ጌታ ነው ሊሉ አይችሉም ኢየሱስ ጌታ ነው ማለት የሚችሉ ሰዎች እሳቱ ውስጣቸው ያለ ሰዎች ናቸው እሳትን አውጥቻለሁ እግዚአብሔር ይጠብቀንላችሁ ይሄ እሳት ሁሉ ጊዜ በሰዎች ህይወት ውስጥ መኖር ያለበት እሳት ነው ሚገርመው ቀጥሎ ያለው እርሷም በልታለች የተበላ ሰይጣን ምንድነው የሚለው የተበላ ተበላ በእሳት ፍርድ የተበላ ከዛ ምን ይላል በሚያዩህም ሁሉ ፊት በምድር ላይ አመድ አድርጌሃለሁ አመድ እሳት ከነደደ በኋላ ምንድነው ውጤቱ አመድ አድርጌሃለሁ በአሕዛብም ውስጥ የሚያውቁ ሁሉ ይደነቁብሃል አንተም ለድንጋጤ ሆነሃል እስከ ዘላለም አትገኝም ይሄ የእግዚአብሔር ፍርድ ነው በቃ ስለዚህ ራሳችን ምንድነው ለሰይጣን ምን አትሁን መልካም አትሁኑ ለሰይጣን ይታዘናል አይታዘንም ከንፈር አይመጠጥም እሹሩ አይባልም መስማማት የሚባል ነገር የለም በምን እንደሆነ እንማራው አንዳንድ ጊዜ ለሰይጣን ማዘን በሚመስል መንገድ ተስማምተን ምን ኖርበት ይታስላል ማለት ተስማምተን ተመቻምቸን በቃ ሞቆን ምን ኖርበት ነገር ግን እግዚአብሔር ያለ ለሱ መልካም እንዳትሆኑ እግዚአብሔር መልካም ላልሆነለት ፍጡር እኛ መልካም አንሆን ያ ንጉስ ትዝ ይለኛል ያህያ ጭንቅላት በ50 ብር ሲሸጥ ነገሩት በቃ ከተማ ውስጥ ያለው ነገር እና አንድ ሴት መጣ ትነግረዋለች ትለምነዋለች እግዚአብሔር ያረዳሽን እኔ እንዴት ልርዳሽ ብሎ መለሰው ምድሪቱ ላይ የነበረው ረሃብ የከፋ ነበር ማለት እግዚአብሔር ራሱ የጨከነበት ጊዜ ነበር እግዚአብሔር ያረዳሽን እኔ እንዴት አድርጌ ነው መረዳሽ እግዚአብሔር የፈረደበትን እኛ ምን ፈርድበት ነው እግዚአብሔር የጠላውን መጥላ በነገራችን ላይ እኛ እምንኖረው እንደ እግዚአብሔር ነው የኛ የኑሮ ፕሪንሲፕል የሚመጣው ከእግዚአብሔር ነው ስለዚህ የጠላውን እንጠላለን የወደደውን እንወዳለን የሚበቀለውን እንበቀላለን ይሄ የኛ ኑሮ ነው ሄኖክ አካሄዱን ከማን ጋር አደረገ ይላል ከእግዚአብሔር ጋር አካሄዱን ማድረግ ማለት የጠላውን መጥላት የወደደውን መውደድ ማለት Don't be nice to devil ይሄ ኢሳይያስን እናንብበውና ከዛ ወደ ዝርዝሩ ሁኔታዎች እንገባለን በደንብ ሌላ መረጃ ቢሰጠን ደግሞ ኢሳይያስ 14 ላይ ያለው ቃል ሁላችንም የምናውቀው ቃል ነው ግን ደግሞ በደንብ ተነቦ ሲተነተን አለው የሚያመጣው ትርጉም አለ አንተ የንጋት ልጅ የአጥቢያ ኮከብ ሆይ ኢሳይያስ 14 ቁጥር 12 ላይ እንዴት ከሰማይ ወደክ አሕዛብንም ያዋረድ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ አንተም በልብ ወደ ሰማይ አርጋለው እዚህ የውበቱ ትምክህት ምን እንዳስባለው
ወደ ሰማይ አድርጋለሁ በልዑል እመሰላለሁ ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ ጋሽ ይሆናል ፍጥረትን መምራት ይጀምራል ለካ በልቡ ይኸው እግዚአብሔር እኮ በልቡ ያለው ነው እኮ ያን ነው ያለው ሰይጣን አላወቀም እንጂ በጊዜው ይሪዲት ምን እንደሆነ ልቡስ ያመላለስ ያለው እግዚአብሔር ባይዘው እዚ ተቀምጠን የእግዚአብሔርን ቃል ስንማር ልባችን ውስጥ ምን እየተመላለሰ እንዳለ እግዚአብሔር ያውቃል በደም ቢያነባዋል በቃ ይሄ ስክሪን ላይ እንደሚታይ በግልጽ ያነባዋል በቃ ያነባው ነበር ይሄ ስካን የሚባል ነገር አለ አሁን ስካነር ባይ ዘ ወይ ነጥብ እንኳን አይችልም ስካን ወረቀቱ ላይ ያለውን ነገር በሙሉ ወይ ያነባውና ፕሪንት ነው የሚያደርገው በቃ ፕሪንት ከፈለጋችሁ በሶፍት ኮፒ ያወጣላችኋል ከፈለጋችሁ በሃርድ ኮፒ ያወጣል ጌታም እንደዚህ እስካን ያደርገውና ወይ በሶፍት ኮፒ ሚሞሪያችን ላይ ያመጣዋል ወይም ደግሞ በተግባር በሚናገረው ፍርድ ፍለፊት ያመጣዋል ማለት ነው። በልቡ ያሰበውን እግዚአብሔር አይ አንድ ነገር እዚህ ላይ እንደ ዕውቀት የምትይዙትን ነገር ልንገራችሁ ለመላእክት ንስሐ የላቸው ምትፉ ሰው እንዲህ ብላችሁ ጻፉ ለመላእክት ንስሐ የላቸው ንስሐ የሚሰጠው ለሰው ልጅ ለሰው ልጅ ብቻ ነው ለምን የሳተውና የወደቀው ቀድሞ በወደቀው በዲያብሎስ ተንኮል ነው መላእክት ፐርፌክት ሆኖ ነው የተፈጠሩት without body መናፍስት ናቸው እንደ እግዚአብሔር ብዙ ነገር የሚያውቁ በነገራችን ላይ ጥበቡ እና ዕውቀቱ የተገደበ አይደለም የዲያብሎስ ወይ ደግሞ የሉሲፈር የሚገርም ዕውቀት ነበረው ብዙ አያችሁ መላእክት እንኳን የማስተውሉት ነገር ያስተዋለበት ሁኔታ አለ ስለዚህ ከተፈጠሩበት ፍጥረታቸው አንፃር ስህተት ከተገኘባቸው ቀጥታ ወደ ፍርድ እንጂ ወደ ንስሐ የሚባል ነገር የለም ለሰዎች ግን ቢበድሉና ቢወድቁ ንስሐላቸው ለዛ ነው ጌታ ኢየሱስ መጥቶ ሲሞት ምን መለከተው ሰይጣንን ሲወድቅ እግዚአብሔር ልጁን አላከው he knows ምን እየሰራ እንዳለ ያውቃል ይሄ ሻርፕ የሆነ የማገናዘብ ተፈጥሯዊ ስጦታ ነበረው ሻርፕ የሆነ በቃ ምን ተከትሎ ሊመጣ እንደሚችል ያውቃል ለሞክረው ብሎ እንጂ ስለዚህ ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ በሰማይንም ዳርቻ በመሰብሰቢያ ተራራ ላይ ይቀመጣሉ ከዳመናዎች ከፍታ በላይ አድርጋለሁ በልዑልም እመሰላለሁ አልክ ነገር ግን ወደ ሲኦል ወደ ጉድጓዱም ጥልቅ ትወርዳለህ አለ የሚያዩ ይመለከቷልና በእውኑ ምድርን ያንቀጠቀጠ መንግስታትንም ያናወጠ ዓለሙን ባድማ ያደረገ ከተሞችንም ያፈረሰ ምርኮኞችንም ወደ ቤታቸው ያልሰደደ ሰው ይህ ነውን ብለው ያስተውሉሃል የአህዛብ ነገስታት ሁሉ በየቤታቸው በክብር አንቀላፍተዋል አንተ ግን እንደተጠላ ቅርንጫፍ ከመቃብር ተጥለሃል በሰይፍም የተወጉ ተገድለው ወደ ጉድጓድ ድንጋዮች የወረዱት ከድነውሃል እንደተረገጠም ሬሳ ሆነሃል ይሄ ነው የዲያብሎስ ማለት ሰዎች በነገራችን ላይ አሁን በአብያተ ክርስቲያናት ዘንድ ስለ ዲያብሎስ የሚነገረው ነገር አንዳንድ ጊዜ ማስታወቂያ በሚመስል መንገድ ክብሩን አስፈሪነቱን ብቻ የሚናገሩበት ሁኔታ አለ አስፈሪነቱን በመቀር ሰዎች ነው ሽብር መንዛት ምንድነው የሆነ ከወደቀ በኋላ የተጣለ አመድ ነው የሚለው ሬሳ ክምር ነው የሚለው በቃ ይሄ እግዚአብሔር ቃሉነት ነው እኛ ምናምነው ያንን ነው እንጂ አንዳንድ ልክ ተከፋይ እንደሆነ የዲያብሎስ ክብር ነጂ በቃ መድረክ ላይ ቆሞ አስፈሪ ነገር ለሰው የሚናገር የተጣለ ነው በቃ የወደቀ ማን ነው የጣለው እግዚአብሔር ራሱ ነው የጣለው እኔ ጥየዋለሁ እኔ አመድ አድርጌዋለሁ ስለዚህ እኛ ምናምነው አባታችን እግዚአብሔር ምን ሆኖ ነው ወደ ምድር የመጣው ከዛ በኋላ ስንል ጠላት ሆኖ ነው የመጣው እሱ ወደቀ ክብሩን ተገፈፈ እሳት ወጣ ከውስጡ የእግዚአብሔር መንፈስ የለው
የሚያስበው የሚያልመው ሁሉ የእግዚአብሔርን ህዝብ ማጥፋት፣ የእግዚአብሔርን መንግስት መበቀል፣ የእግዚአብሔርን ህዝብ መበተን፣ ከመንጋው መነጠል፣ መግደል፣ መስረቅ፣ ማረድ ነው ስራው። ይሄ ነው ስራው። የመጀመሪያ ተግባሩ ከወደቀ በኋላ እግዚአብሔር የፈጠረውን በአርአያውና በአምሳሉ የፈጠረውን ሰውን መበቀል ነው። ዘፍጥረት ምዕራፍ 3ን ስታነቡ ስራ ሲጀምር ነው ማለት ፕራክቲካሊ የሰው ልጆች ላይ ስራ ሲጀምር ነው ማለት እምናቀው ታሪኩ ወደ ገነት ከገባ በኋላ ሐሳብ የማስቀየር ስራ ነው የሰራው። እውቀት የማስቀየር ትምህርት የማስቀየር ስራ ነው የሰራው። ለዚህ ነው ለትምህርት ከፍተኛ ቦታ መሰጠት ያለበት፣ ለእውቀት ንቃቄ መደረግ ያለበት። ለዚህ ነው የእግዚአብሔር እውነትና ቃል ውስጣችን ያለውን ዛሬም ቢሆን ሊቀይር ነው የሚሰራው። ዛሬ አልቀየረም ባይዘው አሰራሩ አይቀይርም። ነገም የሚመጣው ትምህርት የማስቀየር ስራ እየሰራ ነው የሚመጣው። እግዚአብሔር እኮ እንደሱ እንዳትሆኑ ነው አትብሉ ያለው። አሁን እንትን ነው እውቀት ነው ያስገባ ያለው። እሱ ራሱ የወደቀው እንደማ ለመሆን በማሰቡ ነው። እንደ እግዚአብሔር ሰው የተፈጠረው ሰው ለመሆን ነው። መቼም ቢሆን እግዚአብሔር አይሆን መቼም። ትንንሽ እግዚአብሔሮች ጥቃቅን እና አነስተኛ እግዚአብሔር የሚባል ነገር የለም የለም። ሰው ምንድን ነው? ሰው ሰው መንፈስ ነው የሚሉ ሰዎች አሉ። እግዚአብሔር ግን ሰው ነው ያለው። መንፈስ ነው አላለም አላለም። እግዚአብሔር አላለም ሰው ነው ያለው። ውስጡ መንፈስ አለ አዎ፣ ስጋ አለው ነፍስ አለው አዎ፣ የተረጋገጠ ነገር ነው። የሰው ሁለንተና ተብሎ ተገልጧል። በቃ እግዚአብሔር የፈጠረው መንፈስ ሳይሆን ሰው ነው የፈጠረው። ሰው በአርአያውና በአምሳሉ ይለያል ከሌላው ፍጥረት ሁሉ። የተለየ ፍጡር ነው ሰው በቃ። ስለዚህ ይሄንን ፍጡር ይሄንን የእግዚአብሔርን መልክ ይዞ የመጣውን ፍጡር የተፈጠረውን ፍጡር ለማሳት ገባ፣ ተሳካለት። መጀመሪያ ሴቲቱን ነው ያሳተው። ቀጥሎ ደግሞ እሷ ቀጥፋ የበላችሁ ለአዳም ሰጠችው፣ እሱም በላ። መብላቱ ሳይሆን ሐሳባቸው ከሐሳቡ ጋራ ተስማማ፣ ተቀበሉት። This means ከእግዚአብሔር ይልቅ ማንን አመኑ? ሰይጣንን አመኑ ማለት ነው። ትምህርት ቀየሩ ማለት ነው። እውቀት አበላሹ ማለት ነው። ያኔ ነው በቃ የሰው ልጅ ዘር በሚባል ሁሉ ውስጥ በአዳም አብራክ ውስጥ የነበሩ በሙሉ የተበላሹ። እኛ ሁላችን ፍጥረት ሁሉ ኃጢአት የሚባለውን አለመታዘዝ የሚባለውን ነገር የገባበት ያኔ አዳም የፍጥረት ሁሉ ምንድን ነው? ተወካይ ነው። እግዚአብሔር መጀመሪያ አዳምን ፈጥሮታል ይላል መጽሐፍ፣ ቀጥሎ ሴትን ፈጠረ ይላል። ስለዚህ ተወካዮች ናቸው። በውስጣቸው ያለውን ዘር በሙሉ ወክለው ነው እግዚአብሔር ክብር የቆሙት። የፍርዱም የኃጢአቱን ጉዳይ በዘራቸው መተላለፍ ጀመረ ማለት ነው። አሁን አበላሸ ዜ አበላሸ ኔቸር ማበላሸት ጀመረ። በቃ አልዋለም አላደረም፣ ብዙ አልቆየም። ወንድሙን አቤልን ቃኤል ቀጥቀጥ አድርጎ በድንጋይ ሲገሉ ታያላችሁ። መገዳደል የሚባል ነገር ባልታወቀበት ዘመን ቀጥቀጥ አድርጎ መርዙ ነው እንዲህ የሚያደርግ የኃጢአት መርዝ፣ ከዲያብሎስ የመጣው የኃጢአት መርዝ ነው ወደ ፍጥረት ገብቶ መገዳደል፣ መሰራረቅ፣ መጨካከም፣ ጥላቻ መምጣት የጀመረው ከዛ በኋላ መርዙ እሱ ነው ያስገባው ማለት። ስለዚህ do not be nice for devil to devil መልካም ማን ነው? ለዚህ የሰው ዘርን ያጠፋ ጠላት ስለሆነ ዛሬ በመድራችን ላይ የምናየው የትኛው አይነት የመድራችን እንቆቅልሽና ችግር መገዳደል፣ መጨካከን፣ መጠላላት ምንጩ ዲያብሎስ ነው። ሌላ ከየትም አልመጣ ከየትም አልመጣ ከምንጩ ነው። ሰውን እንደ ቤት አድርጎ ሐሳቡን የሚያስፈጽምበት መሳሪያው አድርጎ ይሰራ ዲያብሎስ ነው። ለሰው የሚጠቅም የቴክኖሎጂ ውጤት በሰሩበት እጃቸው ሰው የሚያጠፋ መሳሪያ ሰዎች ሰርተው አንድ ጊዜ ዓለምን የሚያወድም መሳሪያ የሰው ዘርን
የተፈጥሮ ሁኔታ የሚቀይር ክፉ ነገር ሰርቷል። አሁን ይሄ በየዘመኑ ምን ሰማቸው መርዛማ የሆኑ ቫይረሶች ከላብራቶሪ የሚወጡ ናቸው፣ አምልጠው የሚወጡ ናቸው። አንዳንዱ ደግሞ ሆን ብለው የሚሰሩት ነገር የታወቀ ነገር። እግዚአብሔር ዓለሙን ባይጠብቅ እንደውም ልንገራችሁ እየከፋ እንደ ሰው አያያዝ እየከፋ ነው። በጣም መጥፎ ይሆን ነበር። በመድሪቱ ጉዳይ ላይ ፈጣሪዋ ጣልቃ ስለሚገባ ክብር መስጋና ለእግዚአብሔር ይሁን። በእውነት ዓለምን በእጁ ዛሬ የሚያዘው እግዚአብሔር ስለሆነ እሳቱን አውጥቶ ነው ለቀቀው። ይኸው ምን ማለት መሰላችሁ? እሳቱ እያለ ቢለቀው ይሄ ዓለም የለም ኃይል ማለት እኮ ማለም። እናንተ ግን ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ ሲል ያ ኃይል ዓለምን እንዴት እንደገለባበጡበት አስተውሉ። በመጀመሪያው የጴጥሮስ ስብከት መላው ኢየሩሳሌም እስክትናወጥ ድረስ ብዙ ሰዎች በአንዴ ወደ ክርስቶስ መንግስት እንዲገቡ፣ ለምጻም ሲያነጹ፣ ሽባ ሲተረትሩ፣ ጎባጣ ሲያቀኑ፣ ዕውራን ሲያበሩ፣ በስሙ ሙት ሲያስነሱ የሚያስደነግጥ ኃይል። ስለዚህ እሳትን እግዚአብሔር ሳያወጣ ቢለቀው ኖሮ ጉድ ነበር። አክሽፎ ነው የለቀቀው። ክብር ለኢየሱስ ይሁን። አክሽፎ ቀላ ኃይል የለው መሳሪያ አድርጎ ማለት ነው። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ለሱ መልካም መሆን አያስፈልግም ማለት ነው። የዓለምን የፍጥረትን ታሪክ ያበላሸ ጠላት ነው። ስለዚህ ቀስ በቀስ ፍጥረትን ስትመለከቱ አሁን እንግዲህ ዘፍጥረት ላይ ሲገደል አቤል ሲገደል ታያላችሁ። ከዛ ደግሞ ምድር በኃጢአት ስትበላሽ እናያለን። ዓለምን እግዚአብሔር በምን አጠፋ ይላል? በውሃ ሙልጭ አድርጎ። እስከዚህ ድረስ ማን ነበረ ይሄንን ሊሰራ? እሱ እኮ ነው። እሱ ኃይሉ እንኳን ወጥቶ እንዲህ ነው ይሰራ። እርስ በል ሐሳብን ነው ግን የሚቀይረው። ሐሳብን እግዚአብሔር ሐሳባችንን ይጠብቅልን፣ ህሊናችንን እግዚአብሔር ይጠብቅልን። ይሄ ነገር ከተቀየረ ሰው ምንም ከማድረግ ወደኋላ ይሄ ከተቀየረ በቃ አሁን በምድር ላይ እንዳበደ ውሻ የሚያደርጋቸው ሰዎች ተቀይሮ እኮ ተቀይሮ። ባይቀየር ኖሮ ኖርማል ነው የሚሆኑት እንዴ? ኖርማል። ከተቀየረ በኋላ ግን ምንም የሰው ባህሪ አታዩባቸው። ምንም። እግዚአብሔር ህሊናችንን ይጠብቅልን። እዛ በኋላ እያበላሸ ምድርን አሁን ጌታ ኢየሱስ ወደ ዋናው ጉዳይ ስንመጣ እንዲህ ባለ መንገድ ነው እንግዲህ ውድቀቱን ምኑን እያየን መጣን። ፍጥረትን እንደዚህ ባለ መንገድ አበላሸ እና በነገስታት ላይ ይሰራል፣ በሀገር ላይ ይሰራል፣ አለቃዎቹን ይሾማል። ለሱ ልክ እንደ አንድ መንግስት፣ አሁን ይሄ የጨለማው መንግስት ይባላል። የጨለማው መንግስት የሚመራው እሱ ሆኖ ከሱ ጋር አብረው የወደቁት በሙሉ የእሱ ተላላፊዎቹ ሆኑ። አጋንንት ብለን የምንጠራቸው እነሱ ነው። ስለዚህ አሁን ወደቀ የሚለውን ሰዎች በቃ ሲኦል ውስጥ ምናምን ያለ አድርገው ነው የሚስሉት። እየወደቀ እየተዋረደ ነው የሚሄድ። የመጨረሻውን ፍርድ የሚያገኝበት ጊዜ አለ። ይሄ ጌታ የፈረደበት የመጀመሪያው ፍርድ የመጨረሻው አይደለም። ገና ደግሞ ወደ ሲኦል ማን ወደ ገሃነም የሚወረወርበት ጊዜ አለ። ከሞት ጋራ እና ከሲኦል ጋራ ራእይ ዮሐንስ ላይ ስናነብ ሞትና ሲኦል ከእሱ ጋር አብረው ተጣሉ። የመጨረሻው ፍርድ የሚሆነው ያኔ። ነገር ግን ዓለም እስካለችበት ጌታ በክብር እስከሚገለጥበት ጊዜ ድረስ ይሰራል ማለት ነው። በአየር ላይ ያለ አለ፣ ከእንደገና በምድር ላይ የሚሰሩ አሉ፣ በጥልቁ የተዘጋባቸው አሉ፣ ከእሱ ጋር አብረው የወደቁት። የዮሐንስ ራእይ ምዕራፍ 12 ላይ የምናነበው ይህንን ነው። የትንቢት መጻሕፍት ትላንት የሆነውን ዛሬ ያለውንና ወደፊት የሚመጣውንም ነገር የማስረዳት ባህሪ ስላላቸው ትላንት የወደቀውን አወዳደቅ የቀደመው ዘንዶ እባብ ወደ ምድር ተጣለ ይላል። ገና ደግሞ የሚጣልበት ጊዜ አለ ማለት ነው። ኦኬ። ከዛ ደግሞ የመጨረሻውን ፍርድ ሰብስቦ እግዚአብሔር በገሃነም የሚጥልበት ጊዜ አለ። ይሄንን በምን እናውቃለን ስንል ላምብሮ እስቲ ቃሉን እናንብቡ። የዮሐንስ ራእይ ምዕራፍ 19 ላይ ትሄዱና
ቁጥር 20 ላይ በፈረሱም የተቀመጠውን ጭፍራዎቹንም ይወጉ ዘንድ አውሬውና የምድር ነገስታት ጭፍራዎቻቸው ተከማችተው አየው ይላል። አውሬውም ተያዘ በእርሱም ፊት ተአምራትን ያደረገ ያውሬውን ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነብይ ከርሱ ጋር ተያዘ። ሁለቱም በህይወት ሳሉ በዲን ወደሚቃጠል ወደ እሳት ባህር ተጣሉ። የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። ወፎችም ሁሉ ከስጋቸው ተገሩ። አውሬው ማለት በነገራችን ላይ ስጋ የለበሰ ዲያብሎስ ማለት ነው። ጌታ በምን ነው የተገለጠው? በስጋ ማለት የተገለጠው መጨረሻ ላይ ይመጣል የሚባለው አውሬ እኮ ልክ ጌታ ያደረገው የነበረው ነገር ነው ኢሚቴት አድርጎ ቢደግሙ። ስለዚህ እሱ የሚገለጠው በስጋ ነው ማለት ነው። አውሬ የሚለው ለዛ አሁን ዘንዶ ያለ ምዕራፍ 12 ላይ ይናገርና ምዕራፍ 13 ላይ አውሬ ይለዋል። እዛው ራዩ አለ ሴቲቱ ሊውጣት የነበረው ዘንዶ ቀዩ ዘንዶ ያለ ይናገርና ምዕራፍ 13 ላይ ስትመጡ አውሬ ከባህር ሲወጣ አየው። እሱ ነው ያውሬ ማን ነው ስንል ሐሳዊ መሲህ ወይም ሐሰተኛው ክርስቶስ በስጋ ይገለጣል ማለት ነው። ራሱ ነው የሚገለጥ ራሱ። እሱ ምንድነው? መንፈስ ነው አይደል? መንፈስ ነው የሚገለጠው ግን በሰው ስጋ ነው ማለት ነው። በሰው ስጋ ነው ማለት ራሱ ነው። ጸጉሩን ተይዞ ወዴት ይገባ? ወደ እሳቱ ባህር። ሁለተኛውን ማስረጃ ልስጣችሁ። ዮሐንስ ራእይ ምዕራፍ 20 ቁጥር 13 ባህርም በእርሱ ውስጥ ያሉትን ሙታን ሰጠ፣ ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ፣ እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። እሱ የገባበት ውስጥ ደግሞ የሚገቡት ሞትና ሲኦል ናቸው። ስለዚህ ከነ ጓዙ ተጠቅልሎ መጨረሻው እሳት ነው። ለዚህ ነው ጌታ እኮ ያለው ለሰይጣንና ለመልእክተኞቹ ወደ ተዘጋጀው የዘላለም እሳት ነው። የዘላለም እሳት እግዚአብሔር ያንን ያዘጋጀው ለሱ ነው ማለት ነው። ለሰው አላዘጋጀውም። ከሱ ጋራ የተጠመዱና ህይወት ያሉት ግን አብሮት ይገባሉ። ምንም ማድረግ አይቻልም። ሰው የሚኖረው ምኑ ነው? ምርጫው ነው። ስለዚህ ያኔ የመጨረሻው ፍርድ ይሆናል ማለት ነው። ጌታ ሲመጣ በአንድ ሺህ ዘመን ደግሞ ለአንድ ሺህ ዓመት ምን ይሆናል? ይታሰራል። እነዚህ ምኖች ናቸው? ሂደቶች ናቸው ማለት ነው። ላሳያችሁ የፈለግኩት ከሰው ጋራ እንዴት ባለ ጠላትነት እንደሚኖር ሰው። አሁን ጠላት ዲያብሎስ የሚሰራው ምን ለማድረግ ነው ካልን ብቻውን እንዳይገባ አብሮት የሚገባ ህዝብ እያሰባሰበ ነው ማለት ነው። የምርጫ ሂደት ላይ ነው ማለት ነው። የመጨረሻውን ፍርድ እያሰባሰበ ነው። በቃ ብዙ ህዝብ ይዞ እኔ ለምን ለብቻዬ ለምን ልጥፋ አብሮኝ የሚጠፋ። ስለዚህ ሰው ጠላት ዲያብሎስን ትሪት ሲያደርገው፣ ክፋትን ትሪት ሲያደርግ፣ የእሱን አምሮት ሲፈጽምለት ምን እያደረገ ነው? መልካም እየሆነለት ነው ማለት አብሬህ እገባለሁ እያለው ነው ማለት ከአንተ ጋር ፍቅር እስከ መቃብር እያለ ነው ማለት ነው። አያቅ ስለዚህ ምንድን ነው የሰው ልጅ መንቃት ያለበት? እየኖርኩ ያለሁት ህይወት ለእግዚአብሔር ነው ወይስ ለዲያብሎስ የሚመች ነው? ለጠላቴ ነው እየኖርኩ ያለሁት ወይስ ለእግዚአብሔር ነው? መጽሐፍ እንዲህ ይላል ያዕቆብ መልእክት ላይ ሁላችንም ያዕቆብ መልእክት እናወጣለን። ምዕራፍ 4 ቁጥር 7 ያዕቆብ መልእክት ምዕራፍ 4 ቁጥር 7 እንዲህ ይላል እንግዲህ ለእግዚአብሔር ተገዙ። ለማ? ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። የምንቃወመው አንድ ጠላት ነው የሚያሳየን መጽሐፍ። አንድ ጠላት መቃወም ያለብን ጠላት መንፈሳችንን እንዳይጎዳ፣ ሐሳባችንን እንዳይበክል፣
በእግዚአብሔር መንፈስ ራሳችን የጋረድን በክርስቶስ ኢየሱስ ደም ራሳችን የሸፈንን የምንቃወመው ጠላታችን ሰይጣን። ስለሱ ሲናገር ጌታ ኢየሱስ ስለዚህ መቃወም ስላለብን ስለ ጠላት ዲያብሎስ ምንነት ሲናገር የዮሐንስ ወንጌል ምዕራፍ 10 ላይ ሄዳችሁ ታነቡ ስለሱ ባህሪ እንዲህ ይላል የዮሐንስ ወንጌል ምዕራፍ 10 ላይ ሌባ ነው የሚለው ምንድነው የሚለው ሌባ ይለዋል ቁጥር 10 ላይ ሌባው የዮሐንስ ወንጌል ምዕራፍ 10 ቁጥር 10 ሌባው ሊሰርቅና ሊያርድ ሲ ጭካኔው ነው የሚያሳየው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም ይው ጥሩ ይሆንልኛል ብላችሁ ተስፋ እንዳታደርጉ ማለት ለሌላ ቦታ አይመጣም በቃ የሚመጣው ሊሰርቅ ይው ምን ማለት ነው መስረቅ ማለት የርሱ ያልሆነ ነገር መንካት ማለት ነው መስረቅ ማለት የርሱ ያልሆነ ነገር መንካት ማለት የእግዚአብሔር ህዝብ ነው ይሄ ሊሰርቅ ይመጣል ነፍስ ሊሰርቅ እስቲ አልሰረቅም በሉ እኔ ኢየሱስ ነኝ ሃሌሉያ ይው አሞራል ይሰርቃል ሰው ብቻ ነው ይሰርቅ ሞራል ይሰርቅ የአምልኮ ኃይል ይሰርቃል የእምነትን ጽናት ይሰርቃል የምስጋናን ህይወት ይሰርቃል በማጉረምረም ገንዘብ ሊሰርቃል ለሚመጣው እሱ የገንዘብ ችግር የለበትም ሞራሊሽን መጠበቅ ያስፈልጋል ሞራልህን መጠበቅ ያስፈልጋል ሊሰርቅ ነው ይመጣል ይው መጀብ ተስፋ ይሰርቃል ከሰረቀ በኋላ እነዚህን ነገሮች የራሱን ኮተት ነው የሚያስገባው በእግዚአብሔር እንዳንታመን ያደርገናል ልንሾ እንዳንሰራ እምነታችን እንዳይንቀሳቀስ ያደርጋል በእግዚአብሔር ዘንድ የተሰጠን ጸጋ በውስጣችን ፋንክሽን እንዳያደርግ ያደርገዋል ከዛ በኋላ ሰው እኔ ለራሴ የማረባ ነኝ የማልጠቅም ነኝ ብሎ ተጣጥፎ እንዲቀመጥ ያደርገዋል የሞራል ሌባ የእምነት ሌባ የነፍሳት ሌባ ብዙዎች ከእግዚአብሔር እንዲሸሹ እያደረገ ያለ ስለዚህ ምንድነው ሊሰርቅና ሊያርድ ይገድል ነው የሚመጣው ሊያርድ የሚለው ቃል ፍጹም የሆነ ጭካኔውን ነው የሚያሳየው በነገራችን ላይ በምድር ላይ ሰው የሚያርዱ ሰዎች ዲያብሎስ በቁም ማለት ነው ዲያብሎስ በቁም የሱ አሰራር ነው ሰው ማረድ አጋድሞ የዲያብሎስ አሰራር የዲያብሎስ አሰራር ዲመኒክ የሆኑ እምነቶች አሉ በመድር ላይ በጣም ሰይጣናዊ የሆኑ እምነቶች በቃ ለአንድ ነው የሚመጣው ጭካኔውን ያሳያል አውሬም የሚለው ቃል በነገራችን ላይ በራእዮች ላይ የታየው አውሬ የሚለው ቃል ጭካኔውን ነው የሚያሳይ አውሬ ቀለጣጥሞ እንደሚገድል ቦጫጭቆ እንደሚገድል ልክ እንደዛው ነው ያለው በቃ ሊገድል የትርፉ ማኖር አይደለም መግደል ዩ ሲ እንዴት የሚገርም ነገር እኮ ነው ወገኖች አሁን በዮሐንስ ራእይ ምዕራፍ 12 ላይ ስታነቡ ሴቲቱን እስራኤልን ሊገድል የወለደችውንም ሊበላ ሲጥር አልተሳካለትም ሴቲቱ ተነጠቀች ይላል ልጁ ተነጠቀ ይላል ሴቲቱን አሳደዳት ይላል አላገኛትም ከአፉ ደግሞ ወንዝ የሚያህል ውሃ ተፋ ያም ውሃ ወሰዳት ከዛ ከዘሯ የቀሩትን ሊገድል እየዛተ ባሽዋ ላይ ቆመ ይላል ደግነቱ ይቆመው ምን ላይ ነው ባሽዋ ላይ ኢየሱስ ጌታ ነው እውነት ነው አለት ላይ መቆም የሚችለው ሁሉ ጊዜ ጠላት የሚቆመው አሽዋ ላይ ሁሉ ምንም ነገር ያድርግ አሽዋ ላይ ነው ያለው ምንም ነገር ይስራ የድጥ ስፍራ ላይ ነው ያለው እግዚአብሔር አለት አድርጎ የሰጠን ክርስቶስ ግን እኛ ቆመንበት ያ እውነት ቤተክርስቲያን የታነጸችበት ለዚህ ነው ሲኦል ደጆች የማይችሏት የተባለችው የክፋት አጀንዳ የማይችላት ማለት ነው ክብር ለኢየሱስ ይሁን ይጥራል ማለት ነው በቁጣ ተነስተዋል ማለት ነው ይሄ የጠላት ዲያብሎስን ሜንታሊቲ ነው የሚያሳየው ሜንታሊቲ ወቃ እንደዚህ ሚገድል ሚያርድ ይሰርቅ ነው ሌባ ነው ይሄንን ነው ያለው
ስለዚህ ጌታ ኢየሱስ ምን አደረገ? እኛ ከሱ ሐሳብ ጋር አንደምሰማማ ኢየሱስ የዲያብሎስን ሥራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ሃሌሉያ! ይሄ ከጥንት ጀምሮ ሲሰራ ሲጠነስስ የነበረው ነገር ማን ያፈረሰው? ኢየሱስ የእግዚአብሔር ልጅ ድል አደረገው። መጥቶ ድል አደረገው። ግዛቱ ድረስ መጥቶ ድል አደረገው። በእባብ ገላ ተሰውሮ ወደ ገነት ገብቶ እንዳሳተ የሰውን ዘር እንዳጠፋ ኢየሱስ በሰው ማንነት ተገልጦ ፍጹም ሰው ሆኖ መጥቶ ዲያብሎስን ተበቀለ። ሥራው አሁን የፈረሰ ነው። ትላንትና የቀጣው የፈረደበት ጌታ ዛሬ ደግሞ ሥራውን አፍርሶታል። ከዛሬ 2000 ዓመታት በፊት በቀራንዮ መስቀል ላይ እንደ ተሸነፈ ሆኖ የተሰቀለው ጌታ እያፈራረሰው ነበር። ሃሌሉያ! ከስሩ እየነቀለው ነበር። ምንጩን እያፈራረሰ ነበር። ሥራውንና ጥንስሱን አጀንዳውን ሁሉ እያፈራረሰ ነበር። ስለዚህ ኢየሱስ ተገልጦ ያፈረሰው ነው። በድጋሚ የኛ ተልእኮ ታዲያ ከዚህ አንጻር ምንድነው ስንል የዲያብሎስን መንግስት መቃወም ነው። ተቃወሙት ከናንተ ይሸሻል። ወደ እግዚአብሔር ቀረቡ ወደ እናንተ ይቀርባል። ትልቅ ፍጥረት ነበር፣ መልአክ ነበር፣ ወደቀ፣ ጠላታችን ሆነ ማለት ነው። እነዚህ ሶስት ነገሮች አትርሱ። ስለሱ ታስቡ። መልአክ ነበር፣ ነገር ግን በገዛ ኃጢአት ወደቀ። ቀጥሎ ደግሞ የኛ ጠላት ሆነ። ኢየሱስ ጠላታችንን አፍርሶታል። አሜን። ታዲያ ከኛ የሚጠበቀው ምንድነው? ወደኛ ጉዳይ እንምጣ። ይሄ ከሆነ የጠላታችን ማንነት አሰራሩ ይሄ ከሆነ ጠላትነታችን በግልጥ በእግዚአብሔር ቃል ጭምር የተረጋገጠ ከሆነ ምንድነው ከኛ የሚጠበቀው? በክፉ አትሸነፉ ይላል መጽሐፍ። በክፉ ምን አትበሉ አትሸነፉ። ሮሜ ምዕራፍ 12 እናውጣ ሁላችን። ክፉ የሚለው መጽሐፍ ቅዱስ ማን ነው? ምሱሩ። በነገራችን ላይ ወደ 12 ስሞች አሉ በአጠቃላይ በመጽሐፍ ቅዱስ የተጻፉ። የስም አብታም ሮሜ ምዕራፍ 12 ቁጥር 21 ቁጥር 21 ላይ ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። በክፉ አትሸነፍ። ምንድነው ይሄ በክፉ መሸነፍ? ክፉ የተባለው ጠላት ነው፣ ዲያብሎስ ነው። ኦኬ። ሰይጣን ምን ያደረገ ነው እንድንሸነፍ የሚያደርገን? ለሱ ናይስ እንድንሆን፣ ለሱ መልካም እንድንሆን፣ ለእግዚአብሔር ክፉ እንድንሆን በማድረግ ነው። በምን ይገለጣል? ከፍ ብላችሁ ከቁጥር 9 ጀምሮ ያለውን ታነቡታላችሁ። ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። ይሄንን ያዙልኛ። ክፉውን ነገር ምን በሉት ነው ያለው? ተጸየፉት። ክፉ ነገር የማይጸየፍ ሰው በእጃዙር ከማጋ የተስማማ ነው። ይሄ ምንም በቃ ጥያቄ የሌለው ነገር ነው። ሰው ለዲያብሎስ ክፉ አልሆንም እያለ ጠላሁት እያለ ክፉን የማይጸየፍ ከሆነ በእጃዙር እየተገዛ ነው። እንዲህ አይነት ትሪኮች አሉ ማለት። ሰው በሚኖረው ኑሮ ውስጥ ይሸወዳል። ለማን ነው እየኖርን ያለ? ለእግዚአብሔር ነው ወይስ ለዲያብሎስ ነው እየኖርን ያለ? ለማን ነው እየተገዛን ያለ? ፍቅራችሁ ያለ ግብዝነት ነው፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ነው። በጎ ነገር የማይተባበር ሰው ኃጢአት እየሰራ እኮ ነው። ከማን ጋር እየተስማማ ነው? ከወንጌል እውነት ጋር ሰው ማይስማማ ከሆነ፣ ከመልካም ተግባርና ስራ ጋር ማይስማማ ከሆነ ከዲያብሎስ ጋር በእጃዙ እየተስማማ ነው። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ፣ ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገዙ፣ በጸሎት ጽኑ፣ ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ፣ የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ፣ ደስ ከሚላቸው ጋር
ደስ ይበላችሁ። ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁን አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል እኔ ነው እኔ ብድራትን መልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራ አብላ፣ ቢጠማ አጠጣው። ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህና ክፉን በመልካም አሸንፍ እንጂ በክፉ አትሸንፍ። ስለዚህ ሰው እነዚህን ነገሮች በተቃራኒው ካደረጋቸው እየተስማማና እየፈጸመ ያለው የዲያብሎስን ሐሳብ ክፉ ነው ማለት ነው። እግዚአብሔር በመልካም ህይወት እንድንኖር ከሱ ተቃራኒ የሆነ ነገር እንድንሰራ ነው። ከጠላት ተቃራኒ የሆነ ነገር ነው መስራት ያለው ሁሌ ከሱ ተቃራኒ። ስለዚህ ሰው ክፉ ነገር ሲያስብ ከዲያብሎስ ጋር እየተስማማ እንደሆነ በዚያው ቅጽበት ማስተዋል መቻል አለበት። በጎ ነገር ሲያስብ እግዚአብሔር ደስ የሚያሰኝ ነገር እያሰበ እንደሆነ ማድረግ አለበት፣ ማሰብ አለበት። የምናደርገው ነገር ከእግዚአብሔር አንጻርና ከዲያብሎስ አንጻር ነው የሚታየው ማለት ነው። በቀላሉ ጽድቅ ኩነኔ ምናምን አይደለም። እግዚአብሔር እያለ ያለው ወዳጃችሁ ከሆንኩኝ እንደኔ አስቡ፣ የጠላት ዲያብሎስ ወዳጆች ከሆናችሁ ደግሞ እንደሱ። እኛ ደግሞ የመረጥነው የተቀበልነው ህይወት የክርስቶስ ህይወት ስለሆነ ልንኖረው የሚገባው የእግዚአብሔርን ህይወት ነው። አብ የልጁን የኢየሱስን መልክ በእኛ ውስጥ ማየት ይፈልጋል። በእኛ ውስጥ ባለፈው ሮብ የተማርነው ትምህርት ውስጥ ያነሳናቸው ነጥቦች አሉ። ስለዚህ ከዚህ አንጻር የአንድ አራት የሚሆኑ ነጥቦች ልንገራችሁ። እንደ ፕሪንስፕል የምናያቸው ኮምፕሮማይዝ አታድርግ ማለት ነው። ኮምፕሮማይዝ አሁን ሀሳብ ይመጣል አንዳንድ ጊዜ በህሊናችን ውስጥ ክፉ ሀሳብ፣ ያን ሀሳብ በጭራሽ እንዳትለማመጠው ማለት ነው። በቃ ኦልሬዲ ዲመኒክ ስለሆነ ያን ነገር መጸየፍ ነው ያለብን። ሁለት ጊዜ ማሰብ አይጠበቅብህም ማለት ነው። ሁለት ጊዜ አታስብ፣ ወዲያው ሪጀክት ማድረግ ያለብህ ነገር ነው። እንደመጣ ሀሳቡ ታስወግደዋል። ክብር ለኢየሱስ ይሁን። አታመቻምች ማለት ነው። አናመቻምች፣ ስርቆትን አናመቻምች፣ ዝሙትን አናመቻምች፣ ክፋትን በቀልን አናመቻምች። ለምን? የተቀበልነው ህይወት የእግዚአብሔር ህይወት ነው። የእግዚአብሔር ህይወት አናመቻምች። ጨካኝ መሆን አለብን። ጨካኝ መሆን አለብን። ጠላትነቱ ሰው ከገባው በዲያብሎስ እና በመንግስቱ ላይ ምን አይነት ባህሪ ነው ማሳየት ያለበት? ጨካኝ፣ ቆራጥ የሆነ ማንነት። ጨካኝ ኖ የሚል በቃ ምንም የሚታዘንለት ነገር የለም። በቃ የኃጢአት ምንጩ እሱ ነው። ምንጩ መነሻ እሱ ሐሰተኛ የሐሰትም አባት ነው ይላል ዮሐንስ ወንጌል ምዕራፍ 8 ላይ የሐሰት አባት ነው። ስለዚህ ምንጩ እሱ ስለሆነ ኖ ነው፣ ጨካኝ ነው የምትሆነው፣ ቆራጥ ነው የምትሆነው በዲያብሎስ አሰራርና ንግስት ላይ። እስክትወድቅ አባብሎ ስትወድቅ ድምፁን ከፍ አድርጎ የሚያሽካካ አላጋጭ ነው ዲያብሎስ። እስክትወድቅ አባብሎ ተለማምጦ ከወደቅ በኋላ ይሄ ጅብ ሲያሽካካ አይታችሁ ታውቃላችሁ? ኢትዮጵያ ሰምታችሁ የጅብ ማሽካካ ያ ማለት ነው የዲያብሎስ ሳቅ። ያን የሰው ውድቀት እስኪመጣ ድረስ አባብሎ ያመጣና ነገር ግን ሰው ከወደቀ በኋላ የሚያላግጥ ጨካኝ ነው። አራተኛ የወደቀ ስለሆነ እንዳትፈራ፣ የወደቀ ስለሆነ እንዳትፈራ። የወደቀ
በጣም የሚገርመኝ የዲያብሎስ ሁሌ ሲዋረድ ነው የምናየው፣ በእግዚአብሔር ሲመታ ነው የምናየው። ሁሌ በጣም የሚገርመኝ ነገር ያንኑ ሞራል በሌላ መንገድ ለውጥፍ ደግሞ ይመጣል፣ ያንኑ ሞራል። ስለዚህ ማሸነፍ የኛ ፈንታ ነው፣ መሸነፍ የሱ ድል ነው ማለት ነው። የመጨረሻ ደግሞ አይዟችሁ እኔ ዓለሙን አሸንፌዋለሁ ነው የሚለው ጌታ። አሸንፌዋለሁ ማለት የተሸነፈ ነው። ኦልሬዲ ተሸንፎ የተሰጠህን ነገር ማሸነፍ አግኝተህ ኦልሬዲ የወደቀ ነገር ነው። የወደቀ ዛፍ ምን ይበዛበታል ይባላል? ምስሃር በኢየሱስ ስም ስትለው የሚንፈራገጥ የሚጮ የሚያጓራ ተቃጠልኩ የሚል ነው አጋንንት። በጌታ በኢየሱስ ክርስቶስ ስም አሁንም ከያዛቸው ከተቆራኛቸው በየትኛውም ስፍራ ካሉ የእግዚአብሔር ሊሆኑ ከተጠሩ ሰዎች ሕይወት ውስጥ በኢየሱስ ስም የተነቀለ ይሁን። ስለዚህ የወደቀ ነውና እንዳትፈራው፣ የወደቀ ነውና እንዳትፈራው። በዚህ መስመር ሕይወታችንን የምንመራ ከሆነ እግዚአብሔርን ደስ የምናሰኝ ሰዎች እንሆናለን። እግዚአብሔር ከጠላቱ ጋር የሚስማማ ሰው ደስ አይሰኝበትም። እግዚአብሔር ደስ የሚሰኘው ጠላቶቹን ጠላቶቼ በሚል ሰው ነው። ጠላቶቹን ጠላቶቼ ናቸው በሚል ሰው እግዚአብሔር ይደሰታል። ባላንጣ የሆኑትን ባላንጣዎቼ ናቸው የሚል በየትኛውም አቅጣጫ ተጣሞ አጊጦ የመጣ የትኛውንም ሐሳብ ኮምፕሮማይዝ ሳያደርግ የሚቃወም ሰው እግዚአብሔር ደስ ይሰኝበታል። በቃ ኢየሱስ ደስ አለው። አጋንንትን እኮ አወጣን ጌታ ሆይ ብለው መጡ። በቃ ደስ ነው ያለው። አያችሁ፣ የእግዚአብሔር ደስታ ይፈጸማል። ሰው ወንጌል ሲናገር፣ ሰዎች ሲማረኩ፣ የአጋንንት መንግስት ሲፈራርስ እግዚአብሔር ደስ ይለዋል፣ ደስ ይለዋል። የልጁ ክብር ሲነሳ፣ የመንፈስ ቅዱስ ኃይል በቤተክርስቲያን ሲገለጥ፣ ዲያብሎስ በህዝብና በአሕዛብ ፊት ሲዋረድ እግዚአብሔር ደስ ይለዋል። የኃጢአት ሁሉ መነሻ ዙፋኑን የናቀ ማንነቱን የናቀ ፍጡርነቱን ያልተቀበለ ስለሆነ እስከ መጨረሻ ሲበቀሉት፣ ሰዎች የእሱ የሆኑ ሲበቀሉት እግዚአብሔር ደስ ይለዋል። ይህ ትክክለኛ የሆነ የእግዚአብሔር ልብ ነው ወገኖች፣ ይህ እግዚአብሔር ልብ ነው። በኤልያስ ዘመን የምናየው የኤልያስ ቆራጥነት የእግዚአብሔር ልብን ያስደሰት። የማንም ነው ኤልዛቤል ሊከፋት ይችላል እና አክአብ ሊናደዱ ይችላል። የበዓል አምላክነት ስለተዋረደ አምላክ ተብሎ የተጠሩ አምላክ አለመሆናቸው ተገልጦ ስለተዋረዱ ኤልዛቤል ሊከፋት ይችላል። እግዚአብሔር ግን ደስ ይላል። የኛ ልብ ደግሞ ከእግዚአብሔር ጋር ነው። ሃሌሉያ! እሱ ደስ ይበለው እንጂ ከእርሱ ጋር የማይወዳደሩ ተራ የሆኑ አማልክትን በሙሉ ከምድሪቱ ጠረጋል። ሃሌሉያ! እንዲህ ባለ መንፈስ እንሰራ ነው ዲያብሎስ የምንቃወመው። ከስጋ መሻትና አምሮት ጀምሮ በእግዚአብሔር መንግስት ውስጥ እስካለው ግልጽ ስራ ድረስ አቋም መያዝ ያስፈልጋል ማለት ነው። ዱ ኖት ቢ ናይስ ቱ ዴም። መልካም አንሆንም መቼም ቢሆን ለሱ። ክብር ምስጋና ለእግዚአብሔር ይሁን። ይሄንን ቃል ወደ ህይወታችን ያመጣ ሊያስጠነቅቀን የወደደ እግዚአብሔር ስሙ ይባረክ። ይሄ ትምህርት ለብዙ ዘመናት የህይወታችን መመሪያ ስለሚሆን እግዚአብሔርን እጅግ አድርጌ አመሰግናለሁ። እንጸልያለን። ሃሌሉያ! ክብር ለኢየሱስ ይሁን። ቅዱስ አባት እግዚአብሔር ሆይ በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ያንተ መንግስት ገዝታናለችና ስምህ ይባረክ። በፈጠርከን በሰራህን ልክ በአንተ ፊት በክርስቶስ ኢየሱስ ወራሾችን እንድንሆን የልጅህን መልክ እንድንመስል ወደዚህ የተባረከ ህይወት ስላመጣህን ከዓለም መፈጠር አስቀድሞ ስለመረጥከን ክብር ምስጋና ለአንተ ይሁን። ያንተ ጠላት የሆነው የጨለማው መንግስት ለእኛም ጠላታችን ነው። በኢየሱስ ክርስቶስ ስም እንቃወመዋለን። የትኛውንም አይነት የጥልቁን አሰራር በጌታ በኢየሱስ ክርስቶስ ስም ከኛ ላይ ከቤተ ክርስቲያን ላይ ከትውልዳችን ላይ እንቃወማለን። ስራው በጌታ በኢየሱስ ስም የፈረሰ ይሁን። ከልጆቻችን ከትውልዳችን ላይ ከወገን ከዘመን በቅርብና በሩቅ ካሉት ሁሉ ላይ
በኢየሱስ ክርስቶስ ስም የተከለከለ ይሁን። በመረጥከን አሸናፊዎች ባደረከን ባንተ ህይወት ልክ በመንፈስ ቅዱስ ኃይል እሳቱ ውስጥ የሌለውን ዲያብሎስን በእሳት እንድናቃጥለው ስለረዳህን ስምህ ይባረክ። ሃሌሉያ። ባንተ እሳት የጥልቁን ተላላኪዎች እንድንመታ ስለረዳህን ስምህ ይባረክ። በዙሪያችን የሚዞር የአንበሳ ጥርስ ያለው ነገር ግን አንበሳ ያልሆነ ጠላት ዲያብሎስ በጌታ በኢየሱስ ክርስቶስ ስም የተጠረገ ይሁን። ከቤተ ክርስቲያን ላይ የወንጌልን እውነት ሊያስቀይር የሚወጣ ክፉ የተመታ ይሁን። የምስጋናን ህይወት ከሰዎች አንደበት ሊቀማ የሚወጣ፣ የጽድቅን ህይወት በኃጢአት ሊተካ የሚወጣ የትኛው አይነት ድብቅና ግልጽ ሰራዊት በእሳቱ መጥረጊያ የተጠረገ ይሁን። ህይወታችንን ለአንተ እናስገዛለን። አባታችንና አምላካችን እግዚአብሔር ሆይ በአንድ ልጅ በኢየሱስ ክርስቶስ ስም ለአንተ እንገዛለን፣ እንታዘዝሃለን። አባት ሆይ እሳትህን በእኛ ውስጥ አብዛ፣ የመታዘዝን ህይወት ስጠን። በየቀኑ በቅድስና እንድንኖር እርዳን። በህይወት ልክ ከፍታ ባዘጋጀህልንና አንተ በእኛ ህይወት ውስጥ መመልከት በምትፈልገው የህይወትና የቅድስና ልክ እንድንመላለስ እርዳን። የልጅህ መልክ በእኔና በወገኖቼ ላይ ይታይ። በዚህም በሚዲያ ቀጥታ የሚከታተሉ ወገኖቼ ላይ በኢየሱስ ክርስቶስ ስም ያንተ ኃይልና ክብር ይገለጥ። ክብር ሁሉ ለስምህ ይሁን። በአንድ ልጅ በኢየሱስ ክርስቶስ ስም ጸለይ። አሜን። ሃሌሉያ። ክብር ሁሉ ለአምላካችን እግዚአብሔር ይሁን።